ኢትዮጵያ ሰኔ 14 ቀን 2013 ዓ.ም ተመረተ በአገሪቱ ዲሞክራሲ ስርዓት መሰረት የሆነና የዓለም አቀፉ ማህበረሰብ የመሰከረለትን ስድስተኛውን ሀገራዊ ምርጫ በተሳካ ሁኔታ አከናውናለች። ለምርጫው ስኬታማነት የተለያዩ ባለድርሻ አካላት ጉልህ አስተዋጽኦ አበርክተዋል። ከዚህ አንጻር ወጣቱ የህብረተሰብ ክፍል የማይተካ ሚና ተጫውቷል። የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ምርጫው በሰላም እንዲጠናቀቅ ላበረከተው አስተዋጽኦ የምስጋናና የገቢ ማሰባሰቢያ መርሃ ግብር ተካሂዷል። እጅግ አድርገን እናመሰግናለን። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ በብዙ ፈተናዎች ውስጥ ሆና ያካሄደችው ምርጫ የተሳካ እንዲሆን ወጣቱ ላበረከተው አስተዋጽኦ አመስግነዋል። ስድስተኛውን ሀገራዊ ምርጫ በዚህ ባስቸጋሪ ጊዜ ውስጥ በብዙ ፈተና ውስጥ ስናካሄድ ወጣቶች ምርጫው ሰላማዊ፣ ዲሞክራሲያዊ፣ ተአማኒ ሆኖ ያልቅ ዘንድ ትልቅ ሚና ተጫውተዋል። በተለይም እኛ ይሁንታ ካልሰጠናችሁ በስተቀር ስለ ዲሞክራሲ አታውቁም። የዲሞክራሲ ሀሁን እኛ እናስቆጥራችሁ፣ እኛ እናሳውቃችሁ፣ እኛ ይሁንታ ካልሰጠናችሁ በስተቀር አትችሉም ላሉን እንደምንችል በትልቅ እንቅስቃሴ በተደራጀ መንገድ ወጣቶች የተጫወቱት ሚና በእርግጥ ትልቅ ክብር ይገባዋልና በዚህ አጋጣሚ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ ወዳለሁ። ወጣቶች በተደራጀ መልክ ሲሰሩ ሀገር የምትከብር መሆኑን ገልጸው የወጣቶች መልካም ተግባር ተጠናክሮ እንዲቀጥል ከተማ አስተዳደሩ የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑንም ተናግረዋል። ወጣቶች በዚህ ደረጃ ሲንቀሳቀሱ ሲሰሩ ሀገር ትከበራለች፣ ሀገር ከፍ ትላለች፣ የኢትዮጵያ የብልጽግና ጎዳናም እውን ይሆናል። ያለነሱ ተገቢ እንቅስቃሴና ተገቢ የሆነ ስፍራ ሰጥተን ሁኔታዎች ምቹ ካላደረግንላቸው በስተቀር የምናቀዳቸው የምናልማቸው ስራዎች በተሟላ ሁኔታ ተግባራዊ ሊሆኑ አይችሉም። ታሪክ አስተምሮናል። ዛሬም ታሪካችን በአማረ ብዕር ሊጻፍ የሚችለው በወጣቶቻችን ጣት ነው። ስለዚህ አብሮነታችንን በሞራልም በገንዘብም ሁኔታዎችን ሁሉ ምቹ በማድረግም እንደግፋቸው። እንደ ከተማ አስተዳደሩም የወጣ የኢትዮጵያ ወጣቶች ለሰላምና ለብልጽግና ሊግ ተደራጅቶ ሁሉንም ኢትዮጵያዊ ወጣት ሁሉ አሰባስቦ አገናኝቶ በጋራ በተደራጀ መንገድ ኢትዮጵያን ከፍ ለማድረግ ያደረጉ ያሉትን እንቅስቃሴ የከተማ አስተዳደሩ በገንዘብም በተለያዩ በመትጠይቁት ቁሳዊ ድጋፎች ሁሉ በሞራልም አብሯችሁ ያለና የሚደግፋችሁ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። አመሰግናለሁ። የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ 35000 ወጣቶችን በአባልነት በማቀፍ በተለያዩ የሀገሪቱ አካባቢዎች ምርጫው ሰላማዊ እንዲሆን የስነ ምግባርና የመራጮች ትምህርት ስልጠና ሲሰጥ መቆየቱን የሊጉ ፕሬዝዳንት አቶ ብርሃኑ በቀለ ገልጸዋል። የሀገራችን ኢትዮጵያ ያካሄደችው ስድስተኛ ሀገር አቀፍ ምርጫን አስመልክቶ ከ200000 በላይ ለሚሆኑ ዜጎች የመራጭና ስነ ዜጋ ትምህርት ስልጠና ሰጥቷል። ሊጉ እስካሁን 35000 ወጣቶችን አባል አድርጓል። በሀገራችን የሰሜኑ ክፍል በአሸባሪ ህወሓት ቡድን በተከፈተብን ጦርነት የሊጋችን አባላት ግንባር ድረስ በመዝመት ከሀገር መከላከያ ሰራዊት ጋር በመሰለፍ እየተፋለሙ ይገኛሉ። በመርሃ ግብሩ የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ለሀገር ሰላምና እድገት የሚያደርገውን እንቅስቃሴ ለመደገፍ የሚረዳ የገቢ ማሰባሰቢያ መርሃ ግብር ተካሂዷል።